የወደ አቢሲኒያ የባህል ምግብ አዳራሽ የተመሰረተው ከ15 ዓመት በፊት ነው። አቶ ትእዛዙ ይህን ቤት ሲመሰረተው ከ150 እስከ 200 ሰው ሊያስተናግድ ይችላል በሚል የባህል ምግብ አዳራሽ ነው። ሲመሰረትም ስለ እውነት በአገሪቷ ውስጥ ለየት ባለ በአዲስ ነገር በአዲስ አቀራረብ በአዲስ ፈጠራ ነው ሲጀምር የነበረው። በጣም አነስተኛ ቤት፣ ትንሽ ግን በጣም ብዙ ሰው የሚወዳት የባህል ቤት። በጣም አዲስ ሀሳብ ስለነበር ብዙ እንግዶች ነበሩ እና ከቤቱ አቅም በላይ ነበር የምናስተናግደው። አቶ ትእዛዙ ብዙ ፈታኝ ሁኔታዎችን አልፈው የወደ አቢሲኒያን እንደመሰረቱ ነበር ባላሰቡት መልኩ የአሁኗን የትዳር አጋራቸውን ያገኙት። እኔ ወደ አቢሲኒያ የገባሁት ያው ተዋውቀን አይደለም፣ አላውቀውም፣ ይታሰርም አይታሰርም አላውቅም። ሌላ ሰው ነው፣ ሌላ ማውቀው ሰው፣ እሱን የሚያውቀው አብሮ የታሰረ ሰው ነው እንትን ልበልሽ ያለኝ ማለት ነው። እዛ እንስራ ትሰሪያለሽ፣ እዛ ላስገባሽ ብሎኝ ነው። ልሰራ ሲሄድ ማመልከቻ ላስገባ ሲሄድ አየሁት፣ ተዋወቅን፣ አስተዋወቀኝ። ከዛ ስንወጣ ሙሉ ታሪኮን አወራልኝ ማለት ነው፣ ታስሮ እንደነበረ ምናምን። እኔ እንዲያውም ረኔ እንደዚህ አይነት ቤት አልሰራም፣ በጣም ትንሽ ነው፣ አልሰራም ስለው ግድ የለሽም ምናምን ምናምን አለና እያወራን ሄድን ማለት ነው። ማሾ ይባላል። ከዛ ስናወራ ሙሉን ታሪኩን በቃ ሲሆን የሆነ ውስጤ እንዳግዘው በቃ ይጄ ሰርቼ እንዳግዘው እንዲለወጥ ፈልግ ነበረ። ከዛ ጀመርን ማለት ነው። ስራ ስንጀምር ገና ስቀጠርን ይዛ በ150 ብር ነው እና 150 ብር በፍጹም ምናምን ሌላው ሰው ሲል አይ እኔ ሰራለሁ በቃ እሱንም ለማገዝ እኔም እንደ መዋያ ላረገው እና ገባን። ስራ ጀመርን። ሰው ያው የመጣው ሰው ሊመርቅ የመጣው ሰው ባካችሁ አግዙት፣ የተጎዳ ሰው ነው እርዱት ይለን ነበረ። ሁላችንም ትንሽ ነው ሰራተኛውም የነበረው በመስተንግዶ ክፍል 1-6 ምናምን ነው የምንሆነው፣ ግን ውስጣችን የሆነ የቀረጹብን ነገር አለ። ያሳዝነን ነበር በቃ እንድንረዳው ስራው ጥሩ እንዲሆን እንጸልይ ነበር። ከዛ ስራው በጣም ጥሩ ሆነ። ጥሩ እንሰራ ነበር ተባብረን። በቃ ምንም ሰው እንዲሄድ ስራውን እንዲያመልጥ አንፈልግም ነበረ። ይሄ የሁላችንም የነበረው ሰራተኛ ስሜት ነው። በጣም ነበረ የምንግባባው። ከዛ አሁን መኪና ገዛው ይለኛል። እዛው ነበር የሚኖረው። አንድ በቃ 90 የሚያክል አልጋ፣ ትንሽዬ አልጋ ላይ ነው የሚያድረው እና የተሻለ ህይወት ቢገጥመው የተሻለ ቤት ቢኖረው ያው የበፊቱ ህይወቱ ጥሩ ቤት እንደነበረው ጥሩ ኑሮ እየኖረ እንደነበረ ስለሚወራለን የተሻለ ከዛ የተሻለ ነገር እንዲሆን ሁሌ ምኞታችን ምኞቴ ነበረ። በጣም ነበረ ምጸልይለት እና መኪና ገዛው ሲለኝ ደስ ይለኛል፣ ያወራልኛል። እና በዛ ሂደት ብዙውን እኔ እና እሱ ምንም አይነት እኔ እንደ ታላቅ ወንድም ነው የማየው። በጣም በእንትን ስንሄድ ሚስት አጩልኝ ምናምን እናቴ ሚስት ተመጣችልኝ በጣም ትንሽ ልጅ ሲለኝ ሚስት ትፈልጋል እንደ አንተ ሚስት ታገባለ እንዴት ነው ቆርቦ በጣም እንትኑ ከቤተ ክርስቲያን ጋር የተያያዘ ነበረ እና በፍጹም በእንደዚህ አይነት አለማዊ እንትን ውስጥ የሚኖር አይመስለኝም ነበር እና ከእኔ ጋር 2-3 ዓመት ያህል ከሰራች በኋላ አይ እንግዲህ አንተ በእግርህ ቆመሃል አሁን ጋሼ ጋሼ ነው የምትለኝ። በቃ ሲጋርሽ ያለ አሁን እኔም የራሴ ህይወት ልኑር ብላ ወደ ደቡብ አፍሪካ ለመሄድ ወንድሙ አመቻቸላት። በዛ መሀል ላይ እኔ ሌሎችም የኔ ጓደኞች ነበሩ ገፋፉኝ። አንዱ ይህን ሀሳብ ካመጣ ውስጥ አዘዞም የሚባል አንድ ጓደኛ ነበረኝ፣ ክብሮም የሚባል እነሱ ሀሳቡን ሰጡኝ። ለምንድን ነው ማጠይቃት አሉ። ዲኦፍ ዋለት አንድ ቀን ሄጄ ጠየኳት እና ስጠይቃት እኔን የምታውቀኝ ያው ከቤት ወደ ቤተ ክርስቲያን እንጂ ሌላ ቦታ ላይ አታያኝም እና መኝታዬም ቤቴም አንድ ናት እቺ አሁን እንትን ያለችው ምክንያቱም ቤት ለቅ ያስረክብ ያለሁ። ከዛ አንድ ቀን ስጠይቃት ገረማት። ምክንያቱም እሷ የምትጠብቀኝ ወደ ገዳም የሚሄድ እንጂ ትዳር የሚፈልግ ሰው መስያለ አልታያት ወይም እንደ ሌሎቹ ሰዎች ወጣ ወጣ ስለማታያኝ ማለት እና
እንዴ ጋሽ አንተም ትዳር ታስባለህ እንዴ አለች። ይሄ ነው በጣም ያስገረመው ነገር። አይ አስቤበት። እሺ ለማንኛውም ይሄንን አውርተን አስቤበት እነግርሃለሁ፣ ጸሎትም እናያዝበት አለን። ከዛ ለቤተሰብ ማማከርኩኝ፣ አንቺ ከፈለግሽ ፍላጎቱ ካለሽ ተባለ። ወደ ሱባኤ ገባንበት። ሱባኤ እኔም ሱባኤ ያዝኩ፣ እሱም ሱባኤ ያዘ። ያንን እንግዲህ የሆነ ከእግዚአብሔር መልስ ታገኛለሽ። እኔ ቢሆን አብረን ብንኖር ምንም የሚከፋኝ ነገር እንዳልሆነ አውቅ ነበረ መጀመሪያም። ከዛ እግዚአብሔር ፍቃድ ሆነና አብረን እንትን አለን። ቀጠለ ሂደቱ ማለት ነው። በዛ መሀል ብዙ መሰናክሎች ነበሩ። ያንን ሁሉ ፈተና አለፈ። እግዚአብሔር የፈቀደው ነገር ስለሆነ ከገዳምም ብዙ እንትን ነገር መጣ። ከዛ ተግባባን፣ ተስማማንና ትዳር ጀመርን ማለት ነው። በ99 ነው ጋብቻችን የፈጸም ነው። እግዚአብሔር እህትም እናትም ምንም ሚስትም ሁሉም ነገር አድርጋ የምታስብ የሚሰጠኝ ይሄ ዝም ብሎ የአርተፊሻል ንግግር እንዳይመስልሽ ከልብ የሆነውን ነው የምነግርሽ። ምክንያቱም አዎ ሰው በማህበራዊ ብዙ ችግሮች ይገጥሙታል፣ ፈተናዎች ይገጥሙታል። ይሄን ፈተና ግን እግዚአብሔር በትዕግስት እንድወጣው ስለረዳኝ እና ምትኩ ደግሞ የሰጠኝ ይሄ ነው። ራሴን ከዮብ ጋር ባላማሳክርም የገጠመኝ ነገር አንደኛ እንደገና ታድሻለሁ ማለት እችላለሁ። በረከቱ የመጣልኝ ከዚህ በኋላ ነው ማለት እችላለሁ። ልጅ እንኳን ከልጅ አቅም እንኳን የነበሩኝ ወንዶች ብቻ ነበሩ፣ 4 ወንዶች። አሁን እግዚአብሔር በመጨረሻው ሰዓት ከሰጠኝ ውስጥ ሴት ልጅ እንኳን ቀላቅሎ ነው የሰጠኝ፣ አንድ ወንድ አንድ ሴት። እና እግዚአብሔር ለእኔ ያላደረገልኝ ነገር የለም። በበረከቱ ሰጥቶኛል፣ በትዳሩ ሰጥቶኛል፣ በሁሉም ነገር። በጣም ጥሩ ሰው ነው። ጥሩ ለትዳሩ፣ ለቤቱ፣ ለልጆቹ በጣም ጥሩ ሰው ነው። በአጠቃላይ መጀመሪያም ከሰራተኝነት አንስተሽ እዛም ስንሰራ የተያያዘ ነገር ለሰው መልካም ነገር ነው። መልካምነት የሚያስብ ሰው ነው። ጥሩ እንድትሆኝ ይፈልጋል። ሙሉን በቃ አላቅም ሰው የሰው ደስታን የሚፈልግ ሰው ነው። ሰውን በተቻለ መጠን የሚያስደስት ሰው ነው እና እኔ ከእሱ ጋር ከተዋወቅኩ በኋላ ነው ምንም የተወሰኑ ከዓለም የተወሰኑ ሀገር ነው ያላየሁት። ዓለምን አዙሮኛል ማለት እችላለሁ። እና በጣም ጥሩ ነው። ለልጆቹ ጥሩ አባት ነው። መንፈሳዊ ነው። አባቴን በጣም በጣም አድርጌ ነው የምወደው ከሁሉም በላይ። እና ባህሪው ደግሞ በቃ እንትን እልኝ አይደለም ኬሪንግ ነው። በጣም ይወደናል። ጎበዝ ተማሪ እንድትሆኑ፣ ረባሽ ተማሪ እንዳትሆኑ፣ ትምህርት ቤት ይሄ ርብሻ እንዳታመጡ፣ እንትን ሰነፍ አትሆኑ፣ ሞኝ አትሆኑ ይለናል። ስራውን አቋርጦ እኛ ጋር መጫወት ይሞክራል። የሚመክረን ነገር ደግሞ እንዳታጠፉ ምናምን፣ እንዳታጠፉ፣ እንዳትረብሹ። ትምህርት ላይ ደግሞ አንደኛ ተማሪ እንድንሆን ይፈልጋል። ውዳሴ ማርያም በደንብ እንድችል ይፈልጋል። ዲያቆን እንድሆን ይፈልጋል። ጸሎት በደንብ እንድጸልይ ይፈልጋል። ነጽሕት ወቡድኅት ወቅድስት በኩሉ እንጣቀፈት እግዚእ በእራሃ በኩሉ ፍጥረት ይትፌሱ ምስሌ አንዘ ጸብሩ ወይ ቡሳር ይደነ ቅድስት። በጣም ደስ የሚላ ነው። ትወጂዋለሽ? አሚስ በጣም ደስ ትላለች። ምን ታያቸዋለሽ? መልክት በጣም ደስ ይላሉ። ወዳቸዋለሁ። በ2013
እንደሚታወቀው ገና የግል ስራውን ከመጀመሩ በፊት አየር መንገድ ሆኖ አንዳንዴም አብረን ምንበር ነበር። ከዛን ጊዜ ጀምሮ ትውውቅነት አለን። ከዛ በኋላ ደግሞ ይሄን ስራ ሲጀምር ያንን ጥሩ ስራ ነበረው ያንን ትቶ የራሴን ስራ ሰራለሁኝ ራሴን በራሴ በሚል እምነት በፊትም سنነጋገር ስለነበረ ይሄንን ስራ በመጀከው ጀመረ። ከጀመረም በኋላ እንግዲህ ብዙ ፈተናዎችን አልፏል። ግን ጠንካራ በመሆኑ ጎበዝ በመሆኑ እዚህ ሊደርስ ይችላል። ብዙ ሰዎች የሱን እድል ቢያገኙ ኖሮ ያንን ሁኔታ ላይ ደረሱበት ቢደርሱ ተስፋ ቆርጦ የሚሄዱ እንጂ የመቀጠልም ዓላማ አይኖራቸውም ነበር። ያኔ እንግዲህ ወቅቱ ታስታውሱ እንደሆነ 96 ፈተናም የበዛበት 97 በተለይ ፈተና የበዛበት ታውቁታላችሁ የፖለቲካ ጊዜ ነው። እና ቤታችን አጋጣሚ የአውሮፓ ኮሚሽን ፊት ለፊት ስለነበረ ያኔ ሁሉም ቤቱ ሌላ የባህል ቤት እንደዚህ ስላልነበረ የመንግስት እንግዶች ከመጡም እኛ ጋር ነበር የሚጠቀሙት። የተቃዋሚ እንግዶችም ከመጡ እንዲህ 3 4 ፊት ለፊት ነው የሚገናኙት። አንዱ ይነሳና የቅንጅት ቤት ነው ይለኛል። አይ ይሄ እኮ የእንትኖች መሰብሰቢያ ቤት ነው ይላል። እንዴ እስቲ ተመልከት እዚህ ጋር የመንግስትም ነው። እኛ ፖለቲከኞች እኛ ቤት ነው ብለ ተሰብስበን አናመጣ። ፈተናው የነበረውን ፈተና ነው በዛ ወቅት ማለት ነው። ይሄ ሁሉ ችግር ነበርና ሰዎቹም 4 አመት ሞላንና በአንድ ጊዜ ከጥሩ ገቢ ነው ያላችሁ ብለው ከ9 ሺህ ብር 40 ሺህ ብር አገቡልን የቤት ኪራይ ማለት ነው። ሁሉም ነገር እንደዛ ሲሆን 3 ሳምንት ባልሞላ ጊዜ ውስጥ ቤቱ ወደመ እንዳልሆነ ማለት ነው። እኛም የስድስት ወር ከፍለን ነበር እሱንም አልተመለሰልንም። በዛው ያ ቤት ከፈረሰ በኋላ አይ አጋጣሚ ከባለቤቴ ጋር አንድ አመት አይሆነንም ትዳር መስርተን ነበር። ትዳር መስርተን እሷ በጣም አዘነች። ምክንያቱም እኔ ያመጣሁት ችግር ነው በቃ ከኔ ጋር ተያዘ ነው እድሌ ነው ምናምን ብላ ስትላት አትዘኝ እግዚአብሔር አመጣው እግዚአብሔር ሰጠን እግዚአብሔር ነሳ እግዚአብሔር የተመሰገነ ይሁን አታስቢ ነገም ሌላ ቀን ነው የሚል ነበር። ወደ 9 ሰዓት እና 10 ሰዓት አካባቢ ነው ቀጥሎ እንትን ያለው ለኔ ነው ቀጥታ ተደውሎ የተነገረኝ። እኔ በጣም ደነገጥኩ። ይሁዳ ቢሽ እንደተቃጠለ እናም ብየው ሄድን። እኔ በጣም በወቅቱ በጣም ተሰምቶኛል። አንድ ወይ እኔ እድል ነው እንዴ እንደዚህ ሆነው ምንም ከዛ ተነስቶ ጥሩ እንትን ሲደርስ ይሄ ነገር መከሰቱ ብየ ለኔ በጣም ተሰምቶኛል በወቅቱ። እሱ ለሆነ ነገር ብዙ አይጨናነቅም ከመሆኑ በፊት ነው እንጂ በጧቱም በማግስቱ ለከተቃጥሎም ሰው እኛ እናለቅሳለን ምንነ እሱ እንደውም እግዚአብሔር ሰጠ እግዚአብሔር ነሳ ብዙ አትጨናነቁ ንብረት ነው ይመጣል ይሄዳል አትጨናነቂ ነው የሚያበረታታው ሰራተኛውንም የሚያበረታታው። በማግስቱም ወደ ቅዳሴ ለእንሄድ ነው ያለኝ ተነሽ እንጂ ለሊት ኪዳን ልንሄድ እኔ በጣም ተሰምቶኝ ሰው ማአት ሳሎን ተኝቷል የሚያጽናናን ሰው ከዛ ምን ነካሽ ይሄማ ለሰይጣን መንበርከክ ነው አለ። እንዴ በስማ ይሄ ሁሉ ነገር ደርሶብን እንዴት ወደ ቤተክርስቲያን ይለኛል ምናምን ስል ሄደን ኪዳናችን አድርሰን ሄደን ያንን የተቃጠለ ነገር አይቶ ምንም እሱ እንደውም አጽናኝ ነበረ ለሌላው ሰው ማለት ተቃጠለ ያንን ሁሉ ንብረት ወደመ ከዜሮም ከትም አድርጎ ተበድሮም ከሱ ትንሽ እንትን ብለን ሰራን ማለት ነው። ቤት ሰራን እንደዚሁ የባህል ቤት ተሰራ ተከፈተ በደንብ ስራው ተጀመረ። 6 ወር ወይ 8 ወር አህል እንደገና አፍርሶ የሚል ወረቀት መጣ። ይሄ ነው እንግዲህ በእውነት የሚያሳዝነው እዚህ ጋር ነው ያለው ታሪክ። አንድ የተቃጠለ ቤት ማገዝ መርዳት መደገፍ ገቢ ነው የምናስገኘው። የውጭ ቱሪስቶች ከመጡ እኮ ምን የፎሬን ከረንሲ ነው የሚያገኘው የሚገኝ ይህን ምን ነገር የነበረው በወቅቱ አይ እዚህ ቦታማ ፎቅ ነው መሰራት ያለበት ሰርተን ማለት ነው። ልክ ሰርተን በቃ ሰርተን ለፍጻሜ ልናበቃው ስን ካልፈረሳል ወረቀቱ የመጣ ቀን እንትን ነበርን አገር ፍቅር የሆነ ሰው ልናናገር ሄደን ማለት ነው። እዛ ቁጭ እንዳለን ወረቀት መጣ ተባለ።
ወረቀት መጣ እንቀበሉ ሲሉ አዎ ተቀበሉ አለ። ከዛ በቃ ሊፈርስ ነው ቤቱ ማለት ነበር፣ በሶስት ቀን አፍርስ ነው የሚለው። ከዛ ሊፈርስኛ እዛ ጋር ሆነን የእሱ ጓደኛ ደወለና ስለዚህ ቤት ስለ አሁን የወዳ ቤት የተከፈተ ቦታ ተገኝቷል ሲለው በቃ አለና እንዴ አሁንም አልኩት፣ አሁንም ቤት ልንሰራ አሁንም ይሄ ቤት ፈርሶ ስለ ግዴለሽ ምናምን አለና ቀጥታ ከዛ የመጣ ነው እዚህኛው ቦታ ነው አለ። እዚህ ቦታ ስናየው ማለት ነው ገና ከሰዎቹን ጋር አልተነጋገርንም፣ ምንም አላልንም። እሱ እዚህ ጋ ምግብ ቤቱ ቢሆን እዚህ ጋ ኪችኑ ቢሆን እዚህ ጋ ምናምን እያለ ፕላን ያወጣል እዛ ጋር ቆመን ማለት ነው። እኔ በጣም በቃ እኔ ሁለተኛ በቃ ይህንን ማየትም አልፈልግም አልችልም፣ የሆነ ቦታ መሄድ አለብኝ ምናምን አልኩት ማለት ነው። እኔ ከዚህ በኋላ በቃ እንዴ ይቃጠላል እንዴ ይፈርሳል እንዴት እንትን ታስባለህ ስለው ግዴለሽም ይህን ነገር በቃ አለና በጣም ጠንካራ ነው፣ በጣም ጽናቱ እምነቱ ልነግርሽ አልችልም ማለት ነው። ከዛ ያኛው በሶስተኛው ቀን ፈረሰ ማለት ነው። ለሁለተኛ ጊዜ እንደውም ተስፋ ቆርጠን ነበረ የተሻለ አሁን ያለንበትን ቆመን የምናወራበትን ይሄ ሰፊ ትልቅ ቤት መገንባት ደረጃ ደርሰዋል። እንዲሁ ስታዩ ቱር አለ፣ አሁን የወዳ ቢሲኒያ ቱር አስጎብኝ ድርጅት አለ፣ ይሄ አለ፣ ሌላም ብራንቾች ነበሩን እና በጣም በስፋት እየሄደ ሰው እየወደደው እንግዶች እየወደዱት ቱሪዝሙንም በጣም በማስፋፋት በማስተዋወቅ ደረጃ በጣም አስተዋጽኦ አለው ብዬ አስባለሁኝ። እንግዲህ እቺ ቤት የተዘጋጀችው እንደ ሙዚየም እንደ መሰክር ና እንግዲህ አንዳንድ ነገሮችን በማስታወሻ የቆይታ የነበረንን ፎቶግራፍ ማስታወሻዎች ናቸው ያሉት። እዚህ ጋር እንግዲህ የምታዩት የወዳ ቢሲኒያ የመጀመሪያ መስራችና አባሎቻችን ናቸው። ይሄ እዚህ ጋር በሁለተኛ የምታዩት የወዳ ቢሲኒያ አራት ዓመት ያህል አገልግሎት ከሰጠ በኋላ የእሳት ቃጠሎ ደርሶበታል፣ ሙሉ በሙሉ ወድሟል ማለት ነው። ከዛ በኋላ ከወደመበት በኋላ ተስፋ ሳይቆርጥ የሚቀጥለውን ነገር ለማከናወን በ50 በ60 ሜትር ርቀት ላይ ሰርተን ለፍጻሜ ካደረስን ወይም 8 ወር ያህል አገልግሎት ከሰጠ በኋላ አፍርሱ የሚል ነገር ከመንግስት መጣ። እውነት ለመናገር ያው መፍረስ አይገባም ብለው እዚህ ጋር የምታያቸው የሚያለቅሱ ናቸው፣ አዝነው ነው። ይሄ ማፍረሻ እንትን ነው የምታዩት እና እያዘኑ ይሄ ቤት ፈረሰ ማለት ነው። ሁለተኛው ጊዜ ይሄ ከቃጠሎ በኋላ ሌላ የመፍረስ አደጋ ነው። ይሄ በ2001 ዓመተ ምህረት በዛው ዓመተ ምህረት ሌላ እንግዲህ እዚህ ጋር የነበረን 400 ካሬ ሜትር ነበር። እዚህ ጋር 1500 ካሬ ሜትር ነው። እዚህ ጋር ሌላ ጋር መጣና አሁን የምታዩት ማለት ነው 2500 ካሬ ሜትር ነው። ይኸው እንደገና ሲያንሰራራ የመነሳት ተምሳሌት ይላል። 2001 ዓመተ ምህረት ነው ስራውን ጀመር፣ በዛው ዓመተ ምህረት ፈጸም ነው ማለት ነው። እና ይሄን ከጨረስን በኋላ ይኸው ተሰርቶ ሲያልቅ ይሄ ነው የሚመስለው። አይታችኋል፣ አሁን ያለንበት አዳራሽ ማለት ነው። ነገር ካለመ ያንን ዓላማ ለማድረስ የመጨረሻው ድረስ ይሄዳል። ቆራጥ ነው፣ ታታሪ ነው፣ እልህኛ ነው። ደግሞ እልሁ በምንድን ነው? ያሰብኩትን ካላደረስኩ ነው። እንቅፋትን ቢያጋጥመው አልፎ የመሄድ እንጂ ተስፋ ቆርጦ የመሄድ የመመለስ የለም። አንድ አቶ ትዕዛዙ ጥሩ የሰው መውደድ አለው እና ከሰዎችም ጋር እሱም የሰው መውደድ ያገኘው እሱ ራሱ ለሰዎች የሚያደርገውና ሁኔታ ሪተርን ያን ሲሆን ሁሉም የሞራል ድጋፍ አድርገውለታል እና በርታ አይዞህ ነው እና የዓለም ዓላማው ደግሞ ዓላማ ስለነበረው ዚህ የህይወት ከስር ጀምሮ እንዲህ ያድጋል ብቻ አሁንም ተስፋ አይቆርጥም፣ አሁንም ገና ነኝ ነው የሚለው። ለእኛ ትልቅ ነገር ነው እሱ የሰራው። አገሪቷን የሚያስጠራ ባህላችንን በሙሉ ሊያስጠራ በሚችልበት ሁኔታ ነው። እሱ ግን በቃኝ አይልም፣ አሁንም ወደፊት ነው የሚያስበው እና ያንን የተወጣው ብዙ ሰዎች ድጋፍ ሰጥተውታል።
ድጋፉ የሞራል ድጋፍ ነው ትልቁ ነገር። ከዛ ተነስተው ነው በሂደት የሄደው። በመሃሉ ደግሞ እንግዲህ ምን ይባላል ከስኬታማ ወንድ ጀርባ ይባላል። እኔ እንኳን ጀርባ ወይም አላለልም ጎን ጀግኒት ሴት ትኖራለች ይባላል። ባለቤቱ ያገኛት እና እሷንም አግኝቶ በዛ በመከራው ጊዜ የተዋወቁበትና ትዳርም የመሰረቱበት ለነበረ የእሷ ድጋፍ ደግሞ ለዚህ ከፍተኛ ውጤት አስገኝቶለታል። እና ከዚህ በፊት በነበረው በደርግ ስርዓት በቀይ ሽብር ምክንያት ተጠርጣሪ ነው ተብሎ ረጅም ጊዜ እስከ 7 ከ7 ዓመት ያላነሰ ጊዜ እስር ቤት ታስሮ የወጣና ባዶ እጁን ሀብሎ በቅርብ ጓደኞቹ እርዳታና በሱም ጥረት እና እንደዚህ አይነት ከፍተኛ ውጣ ወረዶችን አሳልፎ ነው አቶ ትዛዙ በዚህ ደረጃ ላይ ሊደርስ የቻለው። በራሱ ጥረትና በቅርብ ወዳጆቹ እርዳታ ለመቋቋም የቻለ ነው። ይህም አልበቃ ብሎ እንደገና ንብረቱ በሳት ጋየ። በዚህም ተስፋ አልቆረጠም። በአጠቃላይ አቶ ትዛዙ ከደረሰበት ከፍተኛ የሆኑ ውጣ ውረዶች፣ ችግሮች አኳያ ሁኔታዎችን በሙሉ ተቋቁሞ እዚህ ደረጃ ላይ ሲደርስ ብዙ ነገሮችን ያስተምራል። አንደኛ ትዕግስትን፣ ቻይነትን፣ ቆራጥነትን፣ አላማን መነሻ በማድረግ ሰው ምን ያህል እንደው የተደራረበ ችግር ቢደርስበት ተስፋ ካልቆረጠ የሚፈልገው ውጤት ላይ የሚደርስ መሆኑን የሚያስተምር የህይወት ተሞክሮ ነው ያለው። አቶ ትዛዙ በተለያዩ ቦታ ይሳተፋሉ፣ መቆዶኒያን ይረዳሉ፣ የቀሩትም እንደኛ የነበሩ አድራጎት ድርጅቶችን በተለያዩ የገቢ ማሰባሰቢያ ባለበት ድጋፍ ያደርጋሉ። ለአባይ ግድብ ትልቅ ስጦታ አበርክተዋል። በትውልድ ቦታዎች ብዙ ህጻናት ያስተምራሉ። እኛ ጋር ብዙ ዩኒቨርሲቲዎች ዩኒቨርሲቲ የሚያስተምሩት አለ፣ የስራ እድል ይሰጡናል። ሌላው በአዋሳ አረጋውያን ማዕከል ትልቁን ሎቢ ክፍል አረጋውያኑ የሚያርፉበትን ቴሌቪዥን የሚያዩበትን ትልቁን ክፍል ስፖንሰር አድርገውልናል። ከ360 ሺህ ብር በላይ አውጥተው አንድ ነገር ቢገጨው ወይም ቢፈነክተው እንዲ አድርጎ ተመልሶ ወደ ስራው የሚገባ ነው። ስለዚህ እነዚህ አደጋዎች፣ ተደጋጋሚ ፈተናዎች በሚገጥሙበት ጊዜ ሁል ጊዜም እግዚአብሔር የፈቀደው ነገር ነው የሚሆነው። ይሄ ነገር መጣ የበለጠ ጥንካሬ ነው የሚሰጠኝ እኔ ብሎ እንደገና ተንደፋድፎ ዶሮ አዋራ ላይ ስትንከባለ እንልክ እንደዚህ ተደርጎ አዋራውን አንስታ እንደምትነሳው አይነት እንደገና ተነስቶ ነው በጥንካሬ እዚህ ደረጃ ላይ ያደረሰው። የመጀመሪያው ፈተና ለቀጣዩ ትልቅ ትምህርት ነው የሆነው። ሁለተኛው ፈተና እንደገና ለቀጣዩ የበለጠ ጥንካሬ ነው። ጥንካሬ በደሙ ባጥንቱ በስጋው ውስጥ እንዲሰርጽና እንዲኖር ነው ያደረገው። የወድ አቢሲኒያ የባህል ምግብ አዳራሽ ራሳቸው አቶ ትዛዙ ባወጡት ዲዛይን የኢትዮጵያን የቱሪስት ንግድ ስራ ድርጅትን ጨምሮ የብዙ ባለሙያዎች እጅ ያረፈበት ቤት ነው። በብዙ ፈተናዎች አልፎ ዛሬ ላይ እስከደረሰበት ዕለትም ኢትዮጵያን በማስተዋወቅ ረገድ ትልቅ ሚና እየተጫወተ ይገኛል። በዚሁ በአገልግሎት ዘርፍ ስለነበርኩ ባህል የባህሉን እንትን በደንብ ማጠናከር እፈልጋለሁ። እኔ የሀገራችን ባህል በአደባባይ ይሄ በረሃብ በችግር በስቃይ ብቻ የሚጠራ ሀገር ሳይሆን ጥሩ ባህል ያለን ጀግና ሯጮች ሁሉ ነገር ይሄንንም የኔ በባህል ዘርፍ ሀገሬን ባስጠራ የሚለውን ነገር ውስጤ ስለነበረ የባህሉን አጠንክሬ ለመያዝ ቆርጬ ተነሳሁ። ከዛ የነበረኝን እውቀት እዚህ ጋር መጣሁ። ያችን የባህሏን የሰራኋትን ነገር በጣም ወደዷት፣ እሱን ተከትዬ ሌላ ነገር አመጣሁ፣ እሱን ተከትዬ አሁን ደግሞ መጣሁ። በመጽሐፍ ቅዱስ ዮድ ማለት እጆች ሰሩኝ አበጃጁኝ እንዳስተውል አደረጉኝ ነው። ማስተዋልና ጥበብን ይገልጻል። እንደገና ደግሞ በዕብራይስጥ ቋንቋ እግዚአብሔር በቀኝ ያለ እሱ ኃያል ጽኑ ማለት ነው። እንደገና በእኔ ብሔረሰብ በውራግኛ ማለት ነው ዮድ ይናገር ይመስክር ማለት ነው። እንግዲህ ብዙ ትርጉም አለው። ምስክርነት ከተፈለገ
ይህ ሰውዬ የዛሬ 15 የዛሬ 20 ዓመት ምን ነበረ፣ የት ነው መነሻው የሚለውን ነገር ጥያቄው ይመልሳል በቋንቋ። እንደገና ደግሞ የነ የሰለሞን የዳዊት ልጅ ሰለሞን እግዚአብሔር ምን ላደርግልህ ብሎ ሲለው እኮ ማስተዋልና ጥበብን ስጠኝ ነው ያለው። ማስተዋልና ጥበብን ስጠኝ ብሎ እነኛ በአንድ ጻናት ሁለት ሴቶች አልተጣሉ እና ሁለት ጻኑ ለሁለት ተሰንጥቆ ይከፋል ሲል እናት ያልሆነችው እሺ አለች። እናት የሆነችው ግን ለእሷ ይሰጣት ነው ያለችው። ጥበብ ስለሰጠው ማለት ነው፣ እውቀቱ ስለሰጠው ይሄ የአንቺ ልጅ አይደለም የእሷ ነው ብሎ ሰጠ። እኔም እግዚአብሔር አምላኬ ሆይ ከቂም በቀል ነፃ የሆነ ልቦና ሰጥተኝ ቂም ምቀኝነት የሚለውን ነገር በቀል የሚለውን ነገር ከጎን ያውጥተ እና ሀብዬ ስምህን እየጠራሁ እንድኖር እርዳኛ ግዘኝ ብዬ ነው የተነሳሁበት። ባህልና ቱሪዝም ስራ በሚሰራበት ጊዜ ውጤት ሊያመጣ በሚችልበት መልኩ ነው የተራመደው። ዝም ብሎ ምግብ ማቅረብ መጠጥ ማቅረብ አይደለም። የኢትዮጵያን የባህል ምግብ ከ35 አይነት በላይ የባህል ምግቦች ናቸው የሚቀርቡት። የኢትዮጵያ የባህል ምግቦች በዚህ ባህል ምግብ አዳራሽ ውስጥ የተለያዩ የባህል መጠጦች፣ የኢትዮጵያ ብሔር ብሔረሰቦች ጭፈራዎች ከሞላ ጎደል በኢትዮጵያ ውስጥ የሚገኙ የአብዛኞቹ ከግማሽ በላይ የሚሆኑት እንደ አስፈላጊነቱ ደግሞ እየተጨመረ የሚሄድ ይሄ በሚሆንበት ጊዜ የኢትዮጵያን ገጽታ ለመገንባት የኢትዮጵያን ባህል ለማስተዋወቅ የኢትዮጵያን ቅርሶች ለማስተዋወቅ ከፍተኛ አስተዋጽኦ ነው ሲያደርግ ቆየ። ይሄ ብቻ አይደለም። ወደ ዮድ አቢሲኒያ ማንኛውም እንግዳ ገና በሚመጣበት ጊዜ እዛ ግቢ ውስጥ እዛ ቅጥር ግቢ ውስጥ ኢትዮጵያ ማናት፣ ወደ ደቡብ ሳይሄድ ወደ ምስራቅ ወደ ሰሜን ሳይሄድ እዛ ግቢ ውስጥ ከሚገባበት ሰዓት ጀምሮ በሩ ላይ የምትመለከቱት ከበሩ ላይ ነው የሚጀምረው። ወደ ቅጥር ግቢው በምትገቡበት ጊዜ ኢትዮጵያ በዓለም ቅርስነት ያስመዘገበቻቸው ቅርሶች በሙሉ እዛ አሉ ፊት ለፊት። ያስመዘገበቻቸው ብቻ ሳይሆኑ ገና ልታስመዘግብ የምታስባቸው ትልልቅ ቅርሶች ጭምር። ወደ ሁለቱ አዳራሾች በምትገቡበት ጊዜ ደግሞ በኢትዮጵያ ታሪክ ውስጥ ኢትዮጵያን የመሩ ነገስታት እና ባለቤቶቻቸው ብቻ ሳይሆኑ በኢትዮጵያ ታሪክ ውስጥ እጅግ ታዋቂ የሆኑ ታሪክ የሰሩ ለኢትዮጵያ ነገስታት ቁልፍ ሰዎች የነበሩ ለኢትዮጵያ በዛ ወቅት ቁልፍ ሰዎች የነበሩ እዛ አዳራሽ ውስጥ እናገኛለን። የተለያዩ የባህል ሙዚቃ መሳሪያዎች፣ የተለያዩ የቤት አሰራሮች፣ የተለያዩ አልባሳት የኢትዮጵያ ባህል የሚባለው እንግዲህ ምግቡ፣ መጠጡ፣ ሙዚቃው ብቻ ሳይሆን በዛ ቅጥር ግቢ ውስጥ የኢትዮጵያን ባህል በሙሉ። ለዚህ ነው የኢትዮጵያ አምባሳደር የሚለውን እውቅና በቀድሞ ፕሬዚዳንት ሊያገኙ የቻሉት። ከፕሬዚዳንት ግርማ የኢትዮጵያ የባህል አምባሳደር የሚል እውቅና ከዛ በኋላ በባህል ሚኒስትሮቹ ጸድቆ እሱ አለ። እንግዲህ ከኮሪያ ከዛ ሀገር የተላከልን እንዲሁም ዩናይትድ ኔሽን 70ኛ ዓመቱ የሚያከብርበት ጊዜ ከዛ የተላከልን እንግዲህ ዋና ዋናዎቹ ናቸው። ትላልቅ እንግዶች እንግዲህ ከፕሬዚዳንት ጠቅላይ ሚኒስትር እስከዛ ድረስ ከዛም በታች ያሉት በሙሉ አስተናግደናል ማለት ነው። የናይጄሪያው ፕሬዚዳንት ኦባሳንጆ፣ የኮሪያው ጠቅላይ ሚኒስትር እንዲሁም የአየርላንድ ጠቅላይ ሚኒስትር፣ የካናዳ ጠቅላይ ሚኒስትር በዚህ ቤት ተስተናግደዋል፣ ከእኛ መሪዎች በተጨማሪ ማለት ነው። ኬሬሁን ኬር ኬሬሁን፣ ለአባቶቻችን ለእናቶቻችን ኬር ይስጥልን፣ ለቤቱም ኬር ይግባልን። ይህን ላዘጋጀ ሁሉ ኬር ይሁንልን፣ አገራችንን ሰላም ያርግልን። ነገሮችን በጽናት በትዕግስትና በእምነት አልፈው እዚህ የደረሱት አቶ ትዕዛዙ ኮሬ እስከ ዛሬ ድረስ ሀገራቸውን ለማስተዋወቅ ያደረጉትን ጥረት በሰፊው ለመቀጠል ነው የወደፊት እቅዳቸው። ዮድ አቢሲኒያም ኢትዮጵያን ማስተዋወቁን ይቀጥላል።